ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከኢትዮ ኖርዌይ ቲቪ በሳምንት አንድ ጊዜ እየተዘጋጀ የሚቀርብላችሁ የዜና ዘገባ ሰዓታችን ነው። አርሴማ መድኑ ነኝ። አበይት ርዕሶችን በማስቀደም ዜናዎቹን ወደ እናንተ አደርሳለሁ። ዲሞክራሲያዊ ለውጥ በኢትዮጵያ ድጋፍ ድርጅት ኖርዌይ ዴሴ ሲሆን ለአባሎቹና በኖርዌይ ለሚገኙ ኢትዮጵያውያን ጥሪ አስተላለፈ። ኦክላንድ ኢንስቲትዩት ለኢትዮጵያ የለውጥ ጊዜ አሁን ነው ማለቱንና ሌሎችንም ዜናዎች ይዘናል። አብራችሁን ሁኑ። ዲሞክራሲያዊ ለውጥ በኢትዮጵያ ድጋፍ ድርጅት ኖርዌይ አባሎቹ እንዲሁም በኖርዌይ ለሚኖሩ መልእክት አስተላለፈ። ዲሞክራሲያዊ ለውጥ በኢትዮጵያ ድጋፍ ድርጅት በኖርዌይ አባሎቹ እንዲሁም በኖርዌይ ለምትኖሩ ትውልደ ኢትዮጵያውያን በሙሉ፣ ኢትዮጵያውያን እንደ ወያኔ ዘመን የተዋረዱበት የተናቁበትና የተበደሉበት ጊዜ የለም። በአሁኑ ወቅት አገሪቷና ህዝቧ ከፊታቸው የተጋረጠው ችግር የመሰረታዊ የዲሞክራሲና የሰብአዊ መብቶች አለመከበር ጥያቄ ብቻ ሳይሆን የህልውና ጥያቄና ኢትዮጵያ እንደ ሀገር የመቀጠል ያለመቀጠል ጉዳይ ሆኗል። በመሆኑም የዲሞክራሲያዊ ለውጥ በኢትዮጵያ ድጋፍ ድርጅት ኖርዌይ ዴሴ ሲሆን እና የኢትዮጵያ የጋራ መድረክ ኖርዌይ ኮመን ፎረም በሰሞኑ የሀገራችን ወቅታዊ ሁኔታ በጋራ በኖርዌይ ለሚኖሩ ትውልደ ኢትዮጵያውያን ጋር ለመወያየት ታላቅ ህዝባዊ ስብሰባ አዘጋጅቷል። እርሶም በዚህ ፕሮግራም ላይ በመገኘት እንዲሁም ሌሎችን በመጋበዝ ታሪካዊና ወቅታዊ አገራዊ ግዴታችንን እንድንወጣ ጥሪያችንን እናስተላልፋለን ሲል ጥሪውን አቅርቧል። የስብሰባው ቀን ሴፕቴምበር 24 2016 ሲሆን ከ13 ሰዓት ጀምሮ ይካሄዳል። በኢትዮጵያ የለውጥ ወቅት አሁን ነው ሲል ኦክላንድ ኢንስቲትዩት ገለጸ። የኢትዮጵያን አዲስ ዓመትና የአረፋን በዓል ምክንያት በማድረግ የኢትዮጵያ መንግስት 1000 እስረኞችን ፈቷል። የእስረኞች መፈታት መልካም ቢሆንም ልንሞኝ ግን አይገባም፣ ምክንያቱም በማግስቱ ሌሎች ፖለቲከኞችን አስሯልና። ቃሊቲ እስር ቤት በእሳት ሲጋይ 23 ሰዎች ሞተዋል ሲል ዘግቧል። ሟቾቹ በጥይት መደብደባቸውም ተመስክሯል። የኢትዮጵያ መንግስት በውጭም በውስጥም ከፍተኛ ጫና እየደረሰበት ነው። አሜሪካ ግፊቷን አጠናክራ ቀጥላለች። ለኢትዮጵያ ወሳኝ የለውጥ ወቅት አሁን ነው። ለሰብአዊ መብት ጥበቃ፣ ዲሞክራሲና የህግ የበላይነት በኢትዮጵያ ከፍተኛ ርብርብ ማድረግ የሚያስፈልግበት ወቅት ነው ሲል በድረገጹ ሴፕቴምበር 15 2016 ባወጣው ሪፖርት አስነብቧል። በኮንሶ ህዝብ ላይ የሚፈጸመው ማዋከብ እንደቀጠለ ነው። የኮንሶ ህዝብ ባነሳው የዞንነት ጥያቄ መሰረት ከፍተኛ ሞት፣ መፈናቀልና መሳደድ እየደረሰበት ነው። የመንግስት የጸጥታ ኃይሎች በርካታ ንጹሃን ዜጎችን መግደላቸው ታውቋል። ከ3000 በላይ ቀያቸውን ለቀው መሰደዳቸው በተወካዮቻቸው አማካኝነት ሪፖርት አቅርበዋል። ከዚህም በተጨማሪ ችግሩ ወደ ዘር ችግር ለማዞር መንግስት ሆን ብሎ ከ60 ዓመት በላይ በአካባቢው የኖሩትን ከ200 በላይ የአማራ ተወላጆችን አፈናቅሏል። ንብረታቸውንም በእሳት ማቃጠሉ ተነግሯል። ኮንሶ በተራራማ ቦታዎች ላይ እርከን በመስራት አካባቢ በመጠበቅ ሞዴል የሆነ ማህበረሰብ ነው። በተጨማሪም የራሱ የሆኑ የንጉሳዊ ስርዓት አለው። ሞሪንጋ ወይም ሽፈራው የተባለውን ዛፍ በማሳቸው በማምረትም ይታወቃሉ። ሽፈራው ድርቅን መቋቋም የሚችል እንደ ጎመን የሚያገለግል የዛፍ አይነት ነው። በተጨማሪም ኮንሶ በመሬት አጠቃቀምና ባላቸው ልዩ ባህል በዩኔስኮ የተመዘገበ ቦታ ነው። የአማራ አርሶ አደር ከወያኔ ሰራዊት ጋር የሞት ሽረት ትግል እያደረገ ነው። ከህዝቡ ጋር በመወገን ምልክቶችን አሳይቶ የነበረው በአዴን እና የአማራ ልዩ ኃይል አቋም የተለሳለሰ ይመስላል። የኢትዮጵያ መንግስት ወደ ገጠር በመሄድ ትጥቅ ለማስፈታት እየሞከረ ነው። የጎንደር አርሶ አደሮች በተለይ ትጥቅ ላለመፍታት ራስን የመከላከል ጦርነት ላይ ናቸው። በተቃራኒው በርካታ የአማራ ባንዳዎች መንገድ እየመሩ ሰዎችን እያሳሰሩ አርሶ አደሩን እያጋለጡ እንደሆነ ይነገራል። በሰሜን ጎንደር ዞን ስር በሚገኙ የአምባ ጊዮርጊስ እና በለሳ አርባይ ከተሞች ነዋሪዎችን ትጥቅ ለማስፈታት የተሞከረው እንቅስቃሴ ግጭት መቀስቀሱን የአካባቢው ነዋሪዎች ለእሳት ገልጸዋል።
እስከ ማጫ በለሳ ድረስ የሄደው የወያኔ ጦር አልተመለሰም። የበለሳና የወገራ ገበሬዎች ቤታቸውን ለቀው ወጥተዋል። መስከረም 5 ቀን 2008 ዓ.ም ትጥቅ ለማስፈታት ወደ በለሳና ወገራ ወረዳዎች ድንበር አካባቢ ከሄደው የወያኔ ጦር ውስጥ ከ30 በላይ እንደተገደሉ ተገልጾ ነበር። በተያያዘ ዜና ትጥቅ ለማስፈታት ወደ ገጠር ከሄዱት ወታደሮች ከ40 በላይ በዚያ መቅረታቸውም ተዘግቧል። በጎንደር ታዋቂው የቅዳሜ ገበያ በእሳት ጋይቷል። እሳቱ ሆን ተብሎ በመንግስት ደጋፊዎች መለኮሱም እየተነገረ ነው። ድርጊቱ የአማራ ንብረት ላይ ያነጣጠረ ነው ሲሉ አንዳንድ ታዛቢዎች ገልጸዋል። በተጨማሪ ለማጥፋት የሞከሩትን ወጣቶች የመንግስት ወታደር በቁጥጥር ስር መዋሉን ሶሻል ሚዲያዎች በሰፊው ዘግበዋል። የመንግስት የጸጥታ ኃይሎች ተቃውሞን ለመቆጣጠር በወሰዱት እርምጃ በጎንደርና ባህር ዳር ከተሞች ብቻ ከ50 በላይ ሰዎችን መግደላቸው ነዋሪዎች ገልጸዋል። የባህር ዳር ወጣቶችን አገዳደል የሚያሳይ አሰቃቂ ፊልም በሶሻል ሚዲያዎች እየተለቀቀ ነው። ፊልሙ በርካታ ታዳጊዎች በጅምላ መጨፍጨፋቸውን ያሳያል። የህወሓት ወታደሮች ሆን ብለው በተደጋጋሚ ህፃናትና ነፍሰ ጡሮችን መጨፍጨፋቸው ይታወቃል። ይህ ሁሉ በተለያዩ ቪዲዮዎች መለቀቁ እየታየ ነው። የተባበሩት መንግስታት ዓለም አቀፍ የሰላም ቀንን ሊያከብር ነው። ዓለም አቀፉ የሰላም ቀን ሴፕቴምበር 21 2016 ነው። ቀኑ ቀጣይነት ያለው ልማት የሰላም የመሰረት ድንጋይ ተብሎ እንዲሰየምም ተወስኗል ሲል የተባበሩት መንግስታት በድረገጹ ገልጿል። በብዙ ኢትዮጵያውያን ዘንድ የትምህርት ሚኒስቴር ከእውነት የራቀ መጽሐፍ አትሞ ሲያስተምርበት እንደነበር ሲነገር እንደቆየ ይታወሳል። ትምህርት ሚኒስቴር ዛሬ ስህተቱን በይፋ አምኗል። መንግስት ለበርካታ ዓመታት በመማሪያ መጽሐፍት ላይ የአማራ ክልልን መሬት በካርታ ላይ ወደ ትግራይ ራስ ደጀን ተራራ በትግራይ የሚገኝ አድርጎ በማተም ትውልድን ሲያሳስት ቆይቷል። ይህም በስህተት መሆኑን ገልጾ ሴፕቴምበር 16 2016 ትምህርት ሚኒስቴር ይቅርታ ጠይቋል። ይሁን እንጂ ትግራይን ለማስፋፋት ሆን ተብሎ የተሸረበ ሴራ መሆኑን በርካቶች ይስማሙበታል። ኢቢሲ ላይ በመውጣት ለማስተባበል የተሞከረው በወልቃይት የማንነት ጥያቄ መሰረት የተነሳበትን ህዝባዊ እምቢተኝነት ለማቀዝቀዝ ነው። ህወሓት የኢትዮጵያ ህዝብ ንቃተ ህሊና የሌለው ነው የሚል በመሆኑ በቀላሉ ማታለል እንችላለን ብሎ ያስባል። ስለዚህ ህዝባዊ እምቢተኝነቱን አባይ ጸሐዬ በሰጡት ትንታኔ የህዝቡ ንቃተ ህሊና ዝቅተኛ ነው ሲሉ በተደጋጋሚ ተደምጠዋል። ከሁለት ዓመታት በፊት በኖርዌይ በተደረገ ተደጋጋሚ የማራቶን ሩጫ ኢትዮጵያን ወክሎ በመወዳደር አንደኛ የወጣውና የአሸናፊነት ገመዱን ሲበጥስ ሁለት እጆቹን ወደ ላይ በማጣመር የተቃውሞ ምልክት ያሳየው አትሌት ሙሉጌታ ዘውዴ በከፍተኛ ችግርና በህመም ላይ እንደሚገኝ ገለጸ። ሙሉጌታ በተደጋጋሚ ሁለት ጊዜ ማሸነፉ ይታወቃል። ሆኖም ለኢሳት እንደገለጸው በኖርዌይ ሀገር የሚገኘው ሙሉጌታ ከስራው ልምምድ ጋር በተያያዘ ለልብ ህመም መጋለጡ በሐኪም ቢነገረውም በቂ ሕክምና ሊያገኝ አልቻለም። የጥገኝነት ጥያቄውንም የኖርዌይ መንግስት አልተቀበለውም። ሆኖም ህመሙና ችግሩ ስለበዛበት ድጋፍና በቂ ሕክምና ሊያገኝ ባለመቻሉ ሳቢያ የመጣውን ለመቀበል በመፍቀድ ወደ ሀገሩ እንዲልኩት የኖርዌይ መንግስት እስከ መጠየቅ መድረሱን የገለጸው አትሌት ሙሉጌታ የኢትዮጵያ መንግስት አትሌቱ አሸባሪ ስለሆነ አልቀበልም የሚል ምላሽ መስጠቱን ጠቅሷል። ይህ ሁሉ ቢሆንም የኖርዌይ መንግስት የመኖሪያ ፍቃድ ሊሰጠው አልቻለም። አሁን በከፍተኛ ችግር ላይ ስለሚገኝ ሁሉም ኢትዮጵያዊ መፍትሄ እንዲያፈላልግለት ጥያቄውን አቅርቧል። ኦስሎ ከተማ ኦስሎ ጌምስ ተካሄደ። ኦስሎ ጌምስ የተካሄደው ሴፕቴምበር 17 2016 ነው። በኦስሎ ጌምስ ላይ በርካታ ድርጅቶች ተካፍለዋል። የኢትዮጵያ ኮሚኒቲ ከተሳታፊ ድርጅቶች አንዱ ነው። በተመሳሳይ የኢትዮ ኖርዌይ ስፖርት ቡድንም በኦስሎ ጌምስ ላይ ተሳታፊ ሆኗል። ለዚህ ሳምንት ያዘጋጀናቸው ዘገባዎች እነዚህ ነበሩ። በቀጣይ ሳምንት በሌላ ዘገባ እስከምንገናኝ መልካም ጊዜ። ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከኢትዮ ኖርዌይ ቲቪ በሳምንት አንድ ጊዜ እየተዘጋጀ የሚቀርብላችሁ የዜና ዘገባ ሰዓታችን ነው። አርሴማ መድኑ ነኝ። አበይት ርዕሶችን በማስቀደም ዜናዎቹን ወደ እናንተ አደርሳለሁ።